አቤት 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 እዚራ ቤት አቤት ናብላካ ቤት አቤት እዚራ ቤት አቤት አምላካ ቤት አቤት የምወዳት ልጅ አርግልኝ ጎረቤት የምወዳት ልጅ አርግልኝ ጎረቤት እንደ ኢየሩሳሌም እንዳብስንት ሆነ ተሳልሚያት ልምጻን አይኗን ትርሷን ተሳልሚያት ልምጻ አይኗን ትርሷን ኩኩን ኩኩ ይከካል ባቄላ ናብረው ሰለተኙት እኩል ነው ወይ ገላ አቤት ሻለው ዘመዴ ዘመዴ እንዳልተወለድሽ እያወቀው ሆዴ ዘመዶ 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 መከዳው ቁልፋለው መከዳው ደረትሽ መከዳው ቁልፋለው ያነን ክፍት አርጎ ይገባል አፍት ያለው ሲገባ አና አፍት ያለው ቆሜ አጥርሽን ጨረስኩት ቆርጥሜ ቆርጥሜ ተይደማማ ተይደማማ ኧረ ተይደማማ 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 ኧረ ተይደማማ ተባልተው ሽማ አማንኛው ይሻላል ተባልተው ሽማ አማንኛው ይሻላል ይሻላል ለመሻሉንማ ባል ያገለግላል ለመሻሉንማ ባል ይሻላል ለማገልገልማ ባል ያገለግላል አጥሩ ዘሎ ሲርውሽ ምየ ደስ ይላል አባላ ተይደማ ማማረ ተይደማ ተይደማ ማማረ ተይደማ አይ ማታ ወይ ማታ አይና ወድ አይ ማታ ወይ ማታ ሊበጉር ሊበጉር ሰራኝ ትናንትና ማታ ሊበጉር ሰራኝ አንገቷን አቅፍ የቅፋን ሰራቆኝ አይገኝም እንጂ ቢገኝም አንዴታ ጉች ጉች ቁጭ ቁጭ አለጡት በቦክስ የሚማታ ጀቁጭ አለጡት ሁሉ የማይገኝ በዛ በውዳቂው ነካ ነካ አድርጊኝ ተይደማማ
እናትና አባቷ ሲሰጡ ይመርቀው መርቀው አጭኗ መካከል እንደዛ ሰንጥቀው አላርቅልኝ አለ ብዝቀው ብዝቀው ነይ ደሞ ነይ ደሞ ነይ ደሞ አተላችን እኮ አለው ገደቢስ ነብዩ ቅድም የተላከስተው ድረስ እንኳን ደህና መጣህን ያንቆየውህ ያደገ የወንድም የደሽ ደስ ያለህ እስከ መጨረሻ ዘረ መርካም ነህ። አረ ተይ ደማማ ተይ ደማማ አረ ተይ ደማማ ነገድ እንዳንቼ ነው መከተልልህ የዋስን ቀነዝሮ ይሸኝ ይቻላል። ምሽትም አላገብ አለ ትዳር ማርቸኩል ምሽትም አላገብ አለ ትዳር ማርቸኩል የአንዱን ቀርፋፋ አዝማሪ ምሽት እዛት አለው ለኩል ጠየው አደው አደው በአካት መለሱ ወዲህ በረብራል ጠጅ እንደቀመሱ ውይዋ አባቴ እናስጌታዬ አባቷ መላኩ
نبات الناس كتاب. كاينو زنقارو نتنو دكتو كاينو زنقارو نتنو دكتو تطارتم تطارك اي هون اندتو تطارتم تطارك اي هون اندتو يا زلقال زمري